ማህበራዊ ትስስር ገጾች ደግሞ የትኞቹ ትኩረት ሳቡ የሚለውን እናነሳለን። ይህንን ልትነግረን ማስተዋል እዚህ ስቱዲዮ ተገኝታለች። እንደምን አደረሻል? ሰላም አደረላ። እንደምን አደራችሁ? አመስግናለሁ። መልካም። በትናንትናው ዕለት በበርካታ የማህበራዊ ሚዲያ ተጠቃሚው ዘንድ ትኩረትን ከያዙ ጉዳዮች መካከል በመጀመሪያ የምናነሳው የታዋቂ ድምፃውያንና የኪነ ጥበብ ባለሙያዎች በሁርሶ ኮንቲንጀንት ወታደራዊ ማሰልጠኛ ተገኝተው ስራዎቻቸውን አቅርበዋል። ይህም በበርካታ ሰዎች ዘንድ ፎቶዎቹ ሲቀባበሉት ነበረ። እንግዲህ እነዚህ ታዋቂ ድምፃውያንና አርቲስቶች በስፍራው በመገኘት ቅድሚያ ለእናት ሀገር በሚል በራሳቸው ተነሳሽነት ስራዎቻቸውን ማቅረባቸው ነው መረጃዎች የሚያሳዩት። እንግዲህ በወታደራዊ ማሰልጠኛው ለአራተኛ ዙር ምልምል ሰልጣኞች ነበረ ስራዎቻቸውን ያቀረቡት። የኪነ ጥበብ ባለሙያዎችና ወታደሮች ሁለቱም ለሀገር አንድነት ስለሚሰሩ ሚናቸው የጎላ እንደሆነ ነው የተነገረው። ኢትዮጵያ ወታደር ላመነበት ዓላማ መስዋዕት መሆንን፣ የሀገር ክብር ማስቀደምን የተማረ ነው ሲሉ የወታደሩን ስነ ስርዓት አክባሪነት በሰላም ማስከበር ተልዕኮ የሁርሶ ኮንቲንጀንት ማሰልጠኛ ዋና አዛዥ ኮሎኔል አዲሱ ተርፋሳ በዚሁ ወቅት ላይ ተናግረዋል ማለት ነው። እንግዲህ በምስሉ ላይ እንደምንመለከተው በርካታ ታዋቂ አርቲስቶች፣ ሙዚቀኞች ተገኝተዋል። አረጋኸኝ ወራሽ፣ ጸጋዬ እሸቱ፣ ግርማ ተፈራ፣ ታደለ ሮባ፣ ማዲንጎ አፈወርቅ እና ሌሎችም በርካታ ናቸው እንግዲህ በዚህ ዝግጅት ላይ ተገኝተው ስራዎቻቸውን ያቀረቡት። በግንባር ላይ ያሉትንም እንዲሁም ደግሞ በስልጠና ላይ ያሉትን ለሀገራቸው ለመዋደቅ ዝግጅት እያደረጉ ያሉ ሰልጣኞችንም ማበረታታት አንዱ የራስን ድርሻ በሙያ በኩል ማበርከት ነው በሚል ብዙዎች እንግዲህ የአርቲስቶችና የሙዚቀኞችን ስራ በማድነቅ ሲጋሩት የነበረ አንደኛው ጉዳይ ነው ማለት ነው። ኪነ ጥበብ እንግዲህ ለሀገር ሉዓላዊነት፣ ለሰላምና ደህንነት መከበር ጉልህ አስተዋጽኦ እንዳለው ይታወቃል። በተለይ በወታደራዊ ማሰልጠኛ ጣቢያዎች ላይ ሰልጣኝ የሆኑ ምልምል ወታደሮችም በእንደዚህ አይነት የኪነ ጥበብ ስራዎች ተነቃቅተው ለሀገር ያላቸውን ፍቅር በተግባር ሊገልጹ የተዘጋጁም ጭምር ስለሆኑ፣ የኪነ ጥበብ ባለሙያዎች ደግሞ በሌላ ገጽ ደግሞ ባላቸው ተሰጥኦ ባላቸው ሙያዊ እውቀት ደግሞ ሀገራቸውና ህዝባቸውን ለማገልገል ያላቸው ቁርጠኝነት በእውነት በእጅጉ የሚደነቅ ጉዳይ ነው። ትክክል ነው። ወደ ሌላኛው ጉዳያችን ስናልፍ እንግዲህ ያው በዜና ወጃችንም ትልቅ ትኩረት የያዘ በዓለም አቀፍ ሚዲያዎችም ትልቅ ትኩረት የያዘው ጉዳይ የሱዳን ጉዳይ ነው። የሱዳን ጠቅላይ ሚኒስትር እንግዲህ በቁም እስር ላይ እንደሆኑ፣ አሁን ላይ ደግሞ ወዴት እንደተወሰዱ እንደማይታወቅ ነው መረጃዎች እየወጡ ያለው። ይህን ተከትሎ ታዲያ የኢትዮጵያ መንግስትም ለሁለቱም ወገኖች በእርጋታ ሰከን ብለው በጉዳዩ ላይ በተናቸውንም ነው ጄኔራሉ ያስታወቁት ማለት ነው። ይህንንም ተከትሎ ታዲያ የሲቪል አስተዳደሩን የሚደግፉ ተቃዋሚዎች ለተቃውሞ አደባባይ ወጥተዋል። እንደምንመለከተው አሁን እስከወጣው መረጃ፣ በእርግጥ ቁጥሩ ከዚህም ሊያሻቅብ ይችላል፣ 3 ሰዎች በጸጥታ ኃይሉ እንደተገደሉና ከ80 በላይ የሚጠጉ ሰዎችም ጉዳት እንደደረሰባቸው ነው የተለያዩ ሚዲያዎች፣ አልጀዚራ፣ ቢቢሲ፣ በርካታ ሚዲያዎች እየጠቀሱ ያሉት። ግን በዶክተሮች ማረጋገጫ የተሰጠው የ3 ሰዎች ህይወት ማለፉን እና የ80 ሰዎች ደግሞ ጉዳት እንደደረሰባቸው ነው። ከዚህ ቀደም እንግዲህ መስከረም ወር ማብቂያ ላይ እንዲሁ በቀድሞ መሪ ኦማር ሀሰን አልበሽር የመፈንቅለ በሳቸው ደጋፊዎች ናቸው በተባሉ የሰራዊት አባላት የተሞከረ መፈንቅለ መንግስት ነበረ። ከዛ በኋላ እንግዲህ እነዚህ ጥምር መንግስቱ የሲቪል አስተዳደሩና ሁለቱ ማለት ነው አለመግባባት ውስጥ ገብተው ነበረ። ከዚህም በተነሳ ነው እንግዲህ ይህን ተከትሎ በሀገሪቱ ቀውስ ሊከተል የቻለው የተባለው። ምናልባት በቀጣይ ነገሮች እንዴት ይሄዳሉ የሚለው ብዙዎችን እያሳሰበ ይገኛል። ቀደም ብዬ እንዳልኩት የኢትዮጵያ መንግስትን ጨምሮ የምስራቅ አፍሪካ በይነ መንግስታት ኢጋድ፣ እንዲሁም የአፍሪካ ህብረት ሌሎች ተቋማትምና መንግስታት ይህንን ድርጊት እያወገዙ ይገኛሉ። ሰከን ብለው ሁለቱ ወገኖች ወደ ድርድር የሚመጡበትና ሀገሪቱን ወደ ሰላማዊ መንገድ የሚመልሱበትን ሁኔታ ቆም ብለው እንዲያስቡበት ነው የተነገረው። እንግዲህ የሽግግር መንግስቱ ሀገሪቱን ወደ ሲቪል አስተዳደር እንዲያደርስ የተዋቀረ ነው። በቀጣይ ህዳር ወር ላይም የስልጣን ጊዜው እንደሚያበቃ ነበር የተነገረው። ከዚህ ጋር ተያይዞ ነው እንግዲህ ምናልባት ይህ የመፈንቅለ መንግስት ሙከራ እየተካሄደ ያለው የሚለው ሁኔታ የብዙ ዓለም አቀፍ ሚዲያዎችን ትኩረት የያዘ ጉዳይ ሆኗል ማለት ነው።
ሌላኛው መረጃችን እንግዲህ ሶፊያ በሚል መጠሪያ የምትታወቅ ሮቦት አለች። ከዚህ ቀደምም ወደ ኢትዮጵያ መምጣቷ የሚታወስ ነው። ይቺ ሮቦት ታዲያ በኢትዮጵያና በሌሎች ሀገራት ባለሙያዎች በርካታ ባለሙያዎች ጥምረት የተሰራች እንደሆነች ይታወቃል። ይችን ሮቦት በብዛት ለማምረት እንደታሰበ ነው እንግዲህ የተነገረው የወጣው መረጃ ማለት ነው። ሮቦቷ እንግዲህ እንደ አውሮፓውያን አቆጣጠር በ2016 ነበረ የተዋቀረችው። ሶፊያ ሮቦት የማህበራዊ ሚና ያላቸው ሮቦቶች ከሚባሉት ውስጥ ነው የምትመደበው። በፊት ገጽታዋ ከሌሎች እስካሁን ድረስ ታዲያ ከእሷ በፊትም ሆነ ከእሷ በኋላ ያሉ ሮቦቶች የባህሪን የሚለይ ገጽታዎች የተላበሰ ባህሪ ለማሳየት አልቻሉም። ይችኛዋ ሮቦት ግን እስካሁን የተለየ ከፍ ያለ ገጽታዎችን የሰዎችን ስሜት እንደ ቁጣ፣ ሐዘን፣ ደስታ የሚመስሉ ንዴትን የሚመስሉ ገጽታዎችን ታሳያለች ነው የተባለው። እንግዲህ ሶፊያ በዓለም አቀፍ ደረጃ እውቅና ያላት ስለሆነች ከኮቪድ ጋርም ተያይዞ በሺዎች የሚቆጠሩ የእሷ ተመሳሳይ ለማምረት ነው እየታሰበ ያለው። ይህም በዋናነት ጥቅሙ ምንድን ነው ብለን ስናሰብ አሁን ባለንበት ዓለም እንደ ሶፊያ ያሉ ማህበራዊ ሚና ያላቸው አውቶሞቲቭ ማሽኖች አቅመ ደካሞችን ያለመሰልቸት ለመርዳትና የታመሙ ሰዎችንም ለማገዝ እንደሚያስችል ነው ባለሙያዎች እየተናገሩ ያሉት። ምናልባት ያው አሁን ባለው ሁኔታ በብዛት ብትመረት ከፍ ያለ አገልግሎት ይኖራታል ተብሎ ይታሰባል። እንግዲህ የመጀመሪያዋ የሳውዲ አረቢያ ዜግነት የሚያገኘች ሮቦት እንደሆነች የሚታወስ ነው። ይህ ትልቅ ትኩረትን የያዘ ጉዳይ ነው። ከቴክኖሎጂው ዓለም እንግዲህ ይህንን አግኝተናል ማለት ነው። ወደ ሌላኛው መረጃችን ስናልፍ ለስድስት ወራት በሆዱ ውስጥ ከሞባይል ስልኩ ጋር ስለኖረው አንድ ግለሰብ ነው የምናወራው። ይህ ግለሰብ ግብፃዊ ነው። እንግዲህ ሞባይሉን ከዋጠው በኋላ በሆዱ ውስጥ ለስድስት ወራት ተቀምጧል። ሆን ብሎ ነው ያዋጠው። እንግዲህ ይህ ግለሰብ ግብፃዊ ነው። ነገሩ እንዲህ ነው። እንግዲህ ግለሰቡ ታራሚ ነው፣ በማረሚያ ቤት ነው የሚገኘው። እንግዲህ በማረሚያ ቤት እንደሚታወቀው ፍተሻዎች ይደረጋሉ። ስለዚህ ብዙ ታራሚዎች እንግዲህ ከውጭ ካለው ሰው ጋር ግንኙነት ለማድረግ ስልኮችን ደብቀው እንደሚጠቀሙ ይታወቃል። እንግዲህ በፍተሻ ወቅት ፈታሾች እንዳያገኙበት ሲል ነው ይህንን አነስተኛ ሞባይል በፕላስቲክ ጠቅልሎ ወደ ሆዱ የዋጠው ማለት ነው። ከዚህ በፊት እንግዲህ ለሕክምና ሲመጣ ለስድስት ወራት ምንም አይነት የጤና እክል እንደሌለበት ነው። ነገር ግን በሆስፒታል በሄደበት ወቅት ህመም እንደተሰማው እና ዶክተሮችም በምርመራ ይህንን ሞባይል መመልከታቸውን ተከትለው ለሱ ለታራሚው ግብፃዊ ታራሚ ነው ባደረጉለት ጥያቄ በእርግጥም ሞባይሉ እንደዋጠ ነው ያስረዳው። ከዚህ በፊት ሞባይሉን ውጦ ማውጣት እንደቻለ ተናግሯል። በዚህኛው ጊዜ ግን መልሶ ማውጣት አልቻለም። አላስጨነቀውም፣ ብዙም ህመም ስላልተሰማኝ አላስጨነቀኝም ነው ያለው። የተለመደ መብላት መጠጣቱን፣ የተለመደ እንቅስቃሴውን ማድረግ መቀጠሉ ነው የተነገረው። ከባድ ነበረ። በተለይ ደግሞ አደገኛ ውሳኔም ነው፣ ለዶክተሮችም ከባድ ነው። ግን ነገር ግን ዶክተሮች እንደሚናገሩት በማረሚያ ቤቶች ሞባይሎችን መዋጥ የተለመደ ነገር እንደሆነ ነው እያጋጠማቸው ስለማይፈቀድ እንደዚህ አይነት እርምጃዎችን ይወስዳሉ። ነገር ግን የዚህኛው ታራሚ ልዩ የሚያደርገው ለስድስት ወራት ያህል በሆድ ውስጥ በአንጀት ውስጥ ነው የተገኘው። የጠቀመው ነገር በፕላስቲክ መጠቅለል ነው። ባይጠቀለል ኖሮ ሞባይሉ እዛ ውስጥ ሊፈራርስና ከፍተኛ አደጋ ሊያደርስ እንደሚችል ነው ያነሱት። እንግዲህ የብዙዎች መነጋገሪያ የሆነ ጉዳይ ነው። ለዛሬ ይዘናቸው የመጣ ነው መረጃቸው ይመስላሉ። እናመሰግናለን ማስተዋል። መልካም እኔ መልካም ቀለልሽ።